ቆይታችን እንደቀጠለ ነው። ውድ ተመልካቾቻችን በኪነ ዋልታ ሁለተኛው ምዕራፋችን ላይ ነው የምንገኘው። ሁለተኛው ምዕራፍ ላይም እንደተለመደው ሌላ እንግዳ እዚህ ጋር ይዘንላችሁን ቀርባለን ማለት ነው። እንግዳችን በጥቂቱ ላስተዋውቃችሁ፣ ዘማሪ ነው፣ ዲያቆን ነው። ከዚህ በተጨማሪ የበርካታ ምንላቸውን የሀገራችን ውቅ ሰዎች ድምጻቸውን በሚገርም መልኩ ነው የሚያስመስለው። ከዚህ በተጨማሪ በአገልግሎቱ እንዲሁም በዝማሪውም ጭምር ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ። ለማንኛውም ዘማሪ ዲያቆን ቴድሮስ ዘርግ ወደ መድረክ ቴዲ። ቴዲ እንኳን ደህና መጣህ። በጣም አመሰግናለሁ ስለአገኘኝ። እንኳን ደህና ቆየኝ። በመርካቶ ደብረኃይል ቅዱስ ራጉኤል ውስጥ አገልጋይ ነህ። ትክክል። እዛ ዲያቆንም ዘማሪም ጭምር ነህ። ከዚህ በተጨማሪ ለሲዲዎችም አሉ ከሌሎች ዘማሪያን ጋር በመሆን የሰራኸው እየተሰራ ያለ አለ። የኔም ስራ አለ። እዛው ግን ማንንም አያውቅም። ላንተ ብቻ ነው ዛሬ ገና የነገርኩ። ማንንም አያውቅም፣ ምክንያቱም ሁሉ ነገር እግዚአብሔር ሲፈቅድ ስለሚሆን ያ ከወሬ ይልቅ ስራ ይሻላል በሚል እዛ ላይ ነው ያለው። ለማንኛውም በጣም የሚያምር ጊዜ እንደሚኖር ተስፋ አደርጋለሁ። ምክንያቱም ልናገር እንዴ በጣም የብዙዎቹን ታዋቂ የምንላቸውን ሰዎች ድምጽ በሚገርም መንገድ ነው የሚያስመስለው። አሁን አንጀምረውም፣ ትንሽ እናቆየው። እንዴት ነው አገልግሎት? ጾምስ እንዴት ነው? በነገራችን ላይ ከጾም ነው መጀመር ያለብን። አንደኛው ኦርቶዶክሳውያን የምንጾምበት አንዱ ዓላማ ምንድን ነው? መመጽወት፣ መጾም፣ መጸለይ፣ መስገድ፣ መልካም ስራ መስራት፣ የመንግስተ ሰማያት ድልድይ መግቢያ አይደል? ሰው አንድ ቦታ ለመግባት ጥሪ ካርድ ነው የሚሰጥ። መንግስተ ሰማያት ለመግባት ደግሞ እነዚህ መስፈርቶች ማድረግ አለብን። እንደ መንፈሳዊ ማለት ነው። እንደ ዓለማዊ ደግሞ ስትወስድ ጾም ለጤና ጥሩ ነው። ቆይተ ስለበላ ብቻ አይደለም። ለምሳሌ ከቅባት እህሎች ከቅባት ምግቦች ትከለከላል። ለምሳሌ በጣም ቅባት እኮ ሲበዛብህ ግሪያ ማለቋ ሳት። ለምሳሌ አሁን እኔ ዶክተር አይደለሁ፣ ግን በጾም ወራት ሪ የተነሳባቸው ብዙ ጓደኞች አሉ። ስጋ ስለበሉ ብቻ አይደለም፣ ያው የተፈጥሮም ጉዳይ ሊሆን ይችላል። ጾም ግን ለስጋ ይጠቅማል በጣም ለነፍስ፣ ነፍስን ይወፍራል ጾም። ስጋን ግን እየጎዳህ ነው የምትጾም፣ ግን ለስጋ ግን በጣም ጠቀሜታ አለው። ዶክተሮች እንግዲህ ብዙ ነገር ይኖራል፣ የዛ ውስጥ አልገባም እኔ። እንደ ስጋም እንደ ነፍስም ጾም ጥሩ ነው። በተለይ ለነፍስ በጣም ትልቅ ነገር ነው ጾም። እውነት ነው፣ እውነት ነው። በጣም የማን ድምፅ እንደሚመስለኝ ታውቃለህ? አንተ እንዲሁ ስታወራ ማለት ነው። ሌሎቹ የምትቀይራቸው ምናምን አይደለም። አበበ ግዳይ ታውቀዋለህ? ስፖርት ጋዜጠኛ አበበ ግዳይ ቶሎ ቶሎ የሚያወራው አይደለም። ስፖርት ጋዜጠኛ ነው። ስፖርት ጋዜጠኛ አበበ ግዳይ ሸገር ላይ ይሰራል። እኔ እንኳን እኛ ቤተሰብ የሚገርምህ እኔም እንኳን ሳላቅም እስኪ አርሰናል ምናምን ብሎ ሲያወራ በቃ የሆነ ድምፅ እንደዛ ነው የሚመስለው። እና እንደዛ እየመጣልኝ ነበረ ይመስላል። ሳይሆን ስታወራ እንትና ትመስላለህ። ማን ብለዋል ሰዎች አሉ የማን ድምፅ ይመስላል? ሳወራ ስታወራ ኖርማሊ ኖርማል ወሬ ሳወራ እንጃ ማን ይላል ሰው ማለት የተለያየ ነገር ነው የሚል ሰው። አይ አንድ ሰው እንዲህ አንድ ሰውን ብቻ አንጥቶ እንትናን ትመስላለህ አይል ሰው። ግን ሰው ለምሳሌ አሁን ቴዲ አንዱ ንጎሎ ካንቴን ትመስላለህ አለ። የቼልሲ ተጫዋች ነው እና ንጎሎ ካንቴ ፎቶን ሳየው በምንም አይገረኝም። ሰው ብዙ ነገር አይ ሰው የሚሰጥ ምሳሌ የተለያየ ምሳሌ ነው እና እንትናን ትመስላለህ ይላል ሰው የየራሱን ነገር ይሰጣል እንጂ በድምጽ የዙሪያ እንዲህ ኢሚቴት የምታደርገውን ሰው ይሄን ተና ነው እንትና ነው ብሎ ሊመድብ ይችላል እንጂ ቴዲ እንዲስታወራ እንትናን ትመስላለህ አይልም። አሁን አንተ ለመጀመሪያ ጊዜ አበበ ግዳይን ትመስላለህ አልክ። አበበ ግዳይን አወኩት ሬዲዮ ፕሮግራም ላይ ኳስ ምናምን እንትን የሚለው ያው እንዳልኩ ኳስ ስፖርት ምናምን ብዙ አላውቅም እና ያው ሰው የሚሰጥ ነገር አለ። ያደግክበት አካባቢ በጣም ብዙ ጨዋታ አለ፣ ሳቅ አለ። ሁለት መስጊድና ቤተ ክርስቲያን አብረው ያሉበት አካባቢ ነው አይደል? ራጉኤልና ያው ዩቲዩብ ላይ ዩቲዩብ ቻናል ላይ ባለፈው በለቀቁትም ነገር ቤተ ክርስቲያንም ያው እኔ ያደግኩት ራጉኤል ቤተ ክርስቲያን ነው። ከልጅነቴ ጀምሮ በጣም ካህናት ይወዱኛል፣ በጣም የደብሮ አገልግሎቶች በሙሉ ይወዱኛል እና ከነሱ ጋር አብረን 1991 ዓመተ ምህረት ህፃን ሆኜ ሰንበት ትምህርት ቤት የገባሁት እና በዚህ የተነሳ የሚገርም ራጉኤልና አንዋር የሚያካፍላቸው አንድ መንገድ አለ። ያ መንገድ ሲመረቅ እኛ ዘምረናል፣ እነሱም ደግሞ የሃይማኖታቸውን እንትን አቅርበዋሉ እና ደስ የሚል በፍቅር ነው ያደግ ነው። ስለ አስተዳደጋችሁ ጨዋታስ? በጣም ፈጣን እንደነበርክ ሰምቻለሁ ሰፈር ውስጥ
አዎ አዳዲስ ጸዋታዎችን በመፍጠር ሰዎች ላይ ሙድ በመያዝ አይ ሙድ በመያዝ ሳይሆን መጫወት ደስ ይላልኩ ማለት የሆነ ነገር ፈጥረ መጫወት እኮ ጠባብ ነው ለምሳሌ አንዳንድ ሰው ድምጽ ማስመሰል እንደ ኃጢያት ነው የሚቆጥሩት በጣም የሚገርመኝ ማለት በጣም ሁሌ ሁሌ ለራሴ ጥያቄ ሆነብኝ ግን ማንንም የማይመልስልኝ ነገር ያለው እኮ ቀደም አንተ ውስጥ ያለ እኔ ጋር ሌለ ነገር አለ እኔ ጋር ያለ አንተ ውስጥ ያለ ሌለ ነገር አለ ያን ነገር አፕሪሼት ልንደራረግ ነው እንጂ የሚገባው መጫወትን አለም ደግሞ እንት ማለትን በሌላ እንደ መጥፎ መታየት የለበትም ነው መጥፎ የለበት እና መሳቅ ደስ ይላል ግን በአግባቡ በቦታው ሲሆን ሰዎችን የሚጎዳ አይደለም ማለት ቴዲ ምን ይጎዳል ሰዎችን አይጎዳም ደስ ይላል አይደል ለሚሰማው ሰው ለምሳሌ ቆየት ብለህ የከሌን ድምጽ ስታስመስልልን ሰዎች እንት በምን መንገድ አስመሰለው ማወቅ ይፈልጋሉ እኔ ማውን በኋላ መምነው ያለን ቁጭ በያጥንቻ አይደለም እና አንድ ጥላውን የሚባል ዛሩ ፋይል ቤተሰን የሚያገለግል ሰው አለ እና እሱ አንድ ቀን ይሁን ድምጽ ሲያስመስል ሰማውትና ለምሳሌ የሆነ ነገር ስታይኮ እሱን በሆን በለምትመኘው ነገር አለ እንደዛው እንኳን ግን ዝም በያፌሌስ ሞክረው መጣል በዛ ሂደት ነው እንጂ ጊዜ ሰጥቼ እንዲ መድ ምናምን ኖ ጊዜ ሰጥቼበት አይደለም የማጠ ነው ሁለቱንም ነገር ታቀዋለህ አርቱም አከባቢ ቀረብ ብለሃል ባሁን በተወሰነ መንገድ መንፈሳዊ ህይወቱን በደንብ አለህበት እስኪ ሁለቱን ህይወት ንገረኝ የመንፈሳዊ ህይወቱን ዓለማዊ ህይወቱን ዓለማዊ ህይወት መንፈሳዊ ህይወት ላይ ተጽኖ ሲያደርጋል አይደለ ሁለቱም በተጽኖ ውስጥ አሉ መጀመሪያ ቤተክርስቲያን ያለችው በአለም ውስጥ ነው ሁላችንም ያለነው አለም ውስጥ ነው የምንኖረው ግን ከቤተክርስቲያን አገልግሎ ከወጣ በኋላ እንደሰው የራሰ ወይ ተዳሪ ኖርሃል ወይ ስራ ይኖርሃል ወይ ማብራይ ጉዳይ ኖርሃል ስትኖር ግን እንዴት ነው ሰው ኦፊሻል የሚሰለ አንዳንድ አውደ ምረት ላይ ቆመ ስትዘምር ሰው እኮ እንደ ከሰው አልፎ እንደ መላእክት ይያልኩ ስትበላ ስትጠጣ እንዴ ለምት አንድ መምር አለ ስሙ መጥቀስ አልፈልግም ነጥሲ ከነጠላውን እንደዚህ አርጎ ይሰበከውና ሌዘር ነው የለበሰው ኮስ ሌዘር ኮት እንዴት ሌዘር ኮት ለበሰ ብለው ይሳቀረቦበታል ሰው ከባር ነው በጣም ድካር ነው ስለ አስተሳሰቡ አይደለም ደካማ ነው ስስ ነው ነው የሚል ግን ከቤተክርስቲያን ወጣ ዓለማዊ ባሉ ማህበራዊዎች ነገር ነው ቤተክርስቲያን የታን መንፈሳዊነትን ይበልጥ የሚያጎለብት ነገር እየሰራ ማለት ገብቷል ሐሳቤ ይሄ ኤቢክሲያል ልጅ አይደለ እንዴ እንዴ ለምን ዓለማዊ ነገር ላይ እንደዚህ ሆናል ነው ትክክል ያ የውቀት ማነስ ነው የሚመስለኝ እኔ ምክንያቱም ቅዱስ ዮሐንስ አፈወርቅ የሚባል ታላቅ ቤተክርስቲያናችን አባት አለ አሽዋ ተሸክሞ አሽዋው ግን ተቀዶ ይፈሳል እና እንደው አሽዋው እኮ ተቀዶ እየፈሰሰ ነው ምንድነው ሲሉት የኔ ኃጢያት ሞልቶ ሰው ላይ ፈልፈርድ ግን እየሄድኩ ነው አለ ሰው ከባድ ነው እና ዓለማዊነትና መንፈሳዊነት ስትሉት አለ ቤተክርስቲያን ውስጥ የቤተክርስቲያኑን ዶግማን ቀኖናን በሚጠብቅ ቤተክርስቲያን ስርዓት በሚጠብቅን አርገው መንገድ ነገሮችን ታረጋለህ ዓለም ላይ ስትኖር ደግሞ ያለምን ስራ እየሰራ ግን ቤተክርስቲያኒቷን በማያስነቅ ሁኔታ ነው ነገሮቹ ማድረግ ያለብን እና ጠበበኛ መሆን አለብን እኔ ለምሳሌ አንድ ነገር ልንገርም አልደብቀውም እጣጣል ግን ስጣጣል ሌቭልን ጠብቅ ሰውን በማያስነቅል መንገድ ነው ማድረገው ምክንያቱም አልጠጣም አለልማ እኔ ለዋሽ አልችልም እንዴት ሄዲ እዚህ ቦታ እንዴት ተገኘ ለኛል ሰው እሺ ብዬ ለቀይ ወጣውበታል አንድ ቦታ አገኘኝና አንድ ሰው እንዴት ሄዲ አገልግየውን እንዴት እዚህ ቦታ ላይ ተመጣለ ይላል ማለት ያ ሰው እኮ ከኔ ልቅ አንተ ትሻላለህ እኮ ነው ትርጉም ይገባላል ላንተ ሰው እኮ ነው አይደለም ግን ምን ሆኖ ምን መሰለ ቴዲን እዚህ ቦታ አየሁት ብሎ ለውሶ ሁላ ሲያወራ የሁላ ሰው እንዲሰናከል ማድረግ ነው ደካማ ነኝ ስጋለባሽ ነኝ ስተት ሲኖርብኝ ቴዲዬ መንገር ትክክል አይደለም ይሄ ቢሆን ይሄ ጥሩ ነው ይላል ከመውደድ አንጻር ነው እንጂ ከክፋት ነው ብዬ አላስበው ቀደም ሲል ያወራ ነበር ዘማሪ ነህ ዲያቆን በቤተክርስቲያን ውስጥ አገለግላለ ያው አሁን ሌሎች ጉዳዮችን በኋላ ላይ ስለምንመለስባቸው ብዬ ነውና እስኪ የዘማሪ ለምን አሰማም እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የአሰት ዳኝነት አምላክን ወቀሰው ሕይወት ሰጠን እንጂ ጥፋቱ ምንድነው ከቃሉ ህብለት ባያገኙበትም ዝም
ሁኔታውን አይተው አላዘኑለት ባላወቁት መጠን ጠሉት ካለ በደል ጥፋቱ ምን ይሆን የሚያደርስ ከመስቀል ጥፋቱ ምን ይሆን የሚያደርስ ከመስቀል ያው የራስህ ዝማሪዎች ገና የሚወጡ ናቸው ከወደፊት አይደለ አሁን ከዚህ በፊት ሁለት ዝማሪዎች ግን ለሰዎች እንደሰጠ ሰምቻለሁ ለእንትን ነው ይሄ መርጌታ ጻይ የሚባሉት አላቂ ቤተክርስቲያን አባታሉ እና ብዙ ጊዜ የቤተክርስቲያን ሰዎች ቢሆኑ ያቋቻቸዋል እሳቸው በጣም የቤተክርስቲያን አባት ናቸው እንደውም በፊት የዘመሩት አኮርዲዮን የሚባል መሳሪያ ነበር እና አሁንም መዝሙራቸው አለ በየአድባራቱ ይከፈታል እሳቸውን ለማዘከር ለማስተዋወስ ብዬ ድንግልን መቤቴና ሞትን ለታስነሳ የሚል መዝሙር ሰርቻለሁ እና ለወታደሮች ልብ ተይዞ ግዛኔ ወታደሮች በሰሜን ህዝብ ተደረገባቸው ጭፍጨፋ ምክንያት እሳቸውን ለመዘከር ሰላም ለኢትዮጵያ የሚል መዝሙር አለ እሱን ዘምራለሁ እና አንዲት ልጅ ግጥም አቀረባ የሊቀ መዘምራን ቴድሮስ ዮሴፍን ሀገራችን ሰማይ እናታችን ማርያም ለምን ፍቅር አጣን ዓለም የኛ አይደለም የሚል መዝሙር አለ እሱን ዘምራለሁ አው ቀደም ሲል ያወራኝ ወይ የነገርከኝ የነበረው በጣም ይወደድኩት ሐሳብ ነበር በሰው በጊዜ አይደለም ክፉ ሰው ነው ክፉ ይያልከኝ ነበር ሲመነዘር እንዴት አው ጊዜ ሂደት ነው ምክንያቱም በአጥያት የተመለሳችሁበት ያለፈው ዘመን ይበቃል ነው የሚለው መጽሐፉና 2003 2014 ምናምን ይያል ጊዜ ነው መንቆጥረው ግን እስኪ ለምሳሌ እናትና አባቶቻችን ሁለት አይነት ጸጉር አውጥተው ይሄን ያለ እድሜያቸው ለምን ረዘመ ካልከኝ መልሶ አንድና አንድ ነው እግዚአብሔር እንደተነው እንድም ቀርበውት እግዚአብሔር የሚወደውን ስራ ስለሰሩ ባሳንቲ በሬ ገሰው ያቃሉ አንዴ እናንተ ግን ለምንድነው ዛሬ ላይ እንዲሆን ነው ካለ ነው ትንሽ ሸርታት ስላልን ከእግዚአብሔር መንገድ የቁንጥጫም ጭምሮና ሰው አይ እንዲሆን እኮ የጊዜው ነው አይ አይ እንደው ዘንድሮ ምናምን ይባላል ጊዜ ሂደት ነው ሰው ግን ራሱ ማስተካከል ስላልቻለ ነው የኢትዮጵያ ታዋቂ ሰዎችን ቴዲ በሚገርም ሁኔታ ነው የሚያስመስለው ጋሽ ግልማ ወልደ ጊዮርጊስን ወይም የኢፌዴሪ የቀድሞው ፕሬዚዳንት የነበሩትን እንግዲህ ነፍሳቸውን ይማርልን ከሳቸው ጋር አገልግሎት ላይ ተገናኝተ ነበር አዎ በቦሌ መድኃኒዓለም አዳራሹ ሊመረቅ አካባቢ አገልግሎት እጄ ነበርና ለዝማሪ ተጋብዤ ሲሄድ አግኝቻቸው ነበርና ግንባሬን ሳሙኝ እንትን ኢትዮጵያንና ህዝቦቿን ድንበር የሚጠብቁትን ጠብቅ እግዚአብሔር ሰራዊቷን ሚል መዝሙር ዘመርኩኝና ተባረካሉኝ ግንባሬን ሳሙኝና ቤክሲያንን የሚወዱ የቤክሲያን አባት ታላቅ ኢትዮጵያ መሪ ነበሩና እግዚአብሔር በነፍሳቸው በገነት ያኖረውናል ዝማሬ ላይ ምናም ተገናኝተናል አንዳንድ ሰው እንዴት እኚህ ታላቅ አባት ናቸው እኚህኮ ታላቅ ሰው ናቸው እንዴት የሞተ ሰው ለታሾፋል የሚል አስተሳሰብ ያለው ሰው አለ ሮንግ ነው ስተት ነው ምክንያቱም አንይም ማስመስለው ነገር ያሶ ላይ ያስመስሉ ይችላል ስለዚህ የነገር ስጦታ ነው ጥበብ ነው ማለት ነው እኚህ በዘመናቸው መልካም ይሰሩ ታላቅ የኢትዮጵያ መሪ ነበሩ እሳቸውኮ እንደዚህ አይነት ሰው ነበሩ እሳቸውኮ እንዲነበር ድምጻቸው ብሎ ማለት አፕሪሼት ሊያሸልም ሲገባ ኖ እንደ ኃጢያትና እንደ በደል አርጎ የሚቆጥርብ ሰው ይሄ ስተት ነውና አመለካከቱ ቢቀየር ጥሩ ነው ታላቅ የኢትዮጵያ መሪ ነበሩ በጣም ነው መወዳቸው ግንባሬን ሰሞኛል እግዚአብሔር አምላክ ነፍሳቸውን ይማረው አሜን አሜን ይማረው እሺ እስኪ እና እንዴት ነው የምታስመስላቸው? ግርማ ወልደ ጊዮርጊስ እና የኔ ዘመርኩኝ ቀን አመሰግናለሁ የተከበራችሁ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ኢትዮጵያ ሀገራችን የጀመረችው የልማት ጎዳናን ከግብ ለማድረስ ሁላችንም በተሰማራንበት የስራ መስክ እንድንሰራ አደራላለሁ በመሆኑም እቺ የራሷ ቋንቋ የራሷ ባህል የራሷ አስተሳሰብ ያላት ታላቅ ሀገር ከፎደ ለማማ እንድናደርሳት አደራላለሁ አመሰግናለሁ በማስመሰልህ ግን የሚደርስብህ ነገሮች ይኖራል ብዬ አስባለሁ አሁን ቀደም ሲል ያልከው እንዴት ታሾፋለህ ምናምን የሚሉ ነገሮች ይመጣሉ በራሱ ውጭ ሀገር ላይ ድምጽ ማስመሰል በራሱ በጣም ትልቅ ሙያ ነው አንድ ዘርፍ ነው የኮሜዲ ውስጥ መሆኑ ማለት ነው እና ምን ተብላል ውጭ ላይ እስኪ ያለው ነገር ደሞ እንስማው አይ ምንም አይነት ነገር የለም ግን ቶ ግልማ ወልደ ጊዮርጊስ ማስመሰሉ አይደል ዛሬ እኔ ኪነዋልታ ላይ በመቅረቤ ነገ ምን እንደሚደርስብኝ አቃል ማስሎንከ ነው አንተ ኪነዋልታ ላይ ቀረብኩ የሚለኝ ብዙ ሰው ስላለ ማለት ነው
ማለት ልንገር ለምሳሌ አንድ ስቴፕ ስትሻገር አይ ቴዲ ሄደበት አከይድ እንዴ ነው እኛ እሱ ጋር ለመድረስ ምን እናርግ አይደለም ሰው የሚል ማን ስለሆነ ነው የሚል ሰው ሌላውን ነገር እንዴት እግዚአብሔርን ፍቃድ ይረሳል ሰው እኔ እናንተ ዛሬ የተገናኘነው እኮ በእግዚአብሔር ፍቃድ ነው አንተና እኔ ተቀጣጥረን ነው እንዴ ተባብለን አይደል ምክንያቱም ከዚህ በፊት ለመቀረጽ ተቀጣጥረን ነበር አሉንም ዛሬ እግዚአብሔር ፍቃድ ሆኖ ተገናኝተናል ሰው በዚህ መልኩ ማሰብ ነውና ሳቸው በማስመሰል ምንም ደርሶብኛል በጣም ተመስግኛለሁ ሳቸው ብቻ ሳይሆን ሌሎቹን በማስመሰል ምንም ድምጽ ማስመሰል ምክንያቱም እንደሳቸው ማስመሰል አንተ ክፋት አትናገር አንተ ያልሆነ ሮንግ የሆነ ነገር አትናገር እንጂ ድምጽ ማስመሰል ምን ችግር አለ ይሱ አስተሳሰብ ከበር ነው በጣም ምክንያቱም ብዙ ቻሌንጅ እኔ በዚህ ድም እግዚአብሔር ነው ማለት ማንንም በእኔ ድም የደረሰበት ቻሌንጅ ማንንም አልደረሰበት ብዙ ቻሌንጅ ደርሶብኛል ግን እመተኛው እንደሚነጋው አይሆን እግዚአብሔርን ስለማምን ነው ያገለገልኩት አምላክ እንደማይጥለኝ ከሰው በላይ ከፍ እንደሚያደርገኝ ስለማምን ሁሉን ነገር ቻሌንጅ ዛሬ አልፋለሁ ዛሬ አለቅሳለሁ ከእግዚአብሔር ግን ወዲያው መልስ አገኛለሁ ድንግል ማርያም ደግሞ የወንድ ልጅ እናት ስለሆነች የወንድ ልጅ ለቅሶ አትወድም መልስ ከሷ አይሰጣል እና ምንም አይነት ነገር አልደረሰብኝ ለምሳሌ አሁን ቀደም ሲል ቻሌንጅ አይቻለሁ ብዙ ድቀቶች ገጥመውኛል በህይወቴ ውስጥ ብዙ ያልተሳኩ ነገሮች አሉ ብለሃል ነግረኛል አሁን ምንድናቸው ማለት ሰዎችን የሚያስተምር ከሆነ የሚያነሳሳ የሚያነቃቃ ከሆነ ሚዲያ ላይ መተን ብንወራው ሰዎች ይለወጣሉ ይያስባሉ ለምሳሌ አንድ ሰው ከምንም ተነሶ ስኬታማ ሲሆን ሌሎች ይማራሉ ይያስባሉ ለምሳሌ አንተ ያጠፋው ጥፋት እስኪ በከለር በመድበው ነጭ ነው ያጠፋው ጥፋት ሰው ግን ለሰው ሲወራ ቀይ አርጎ ነው የሚያወራው ለምን ይሆናል ችግር ቢኖር መሸፋፈን ነው ለምሳሌ ሰው ነኝ ላጠፋ ይሆናል ጥፋትን የሆነውን ጥፋትን ትልቅ አርጎ ግሬስ አርጎ ሌላ መልክ ሰጥቶ ሌላ ወሰጥቶ ቅርጽ አውጥቶለት ካቀረበው ያ የሰው ባህሪ አይደል የማንም ባህሪ እግዚአብሔር ክፋታችንን አልፎ አብሮ አልፈጠረብን እግዚአብሔር ሰውን እንዳምሳላችን እንፍጠር እንዳለው ቆንጆ ውብ አርጎ ነው የሰራው ሰውን ግን በጊዜ ሂደት አለም ደም ባጋንት ያሳበብን ሮንግ የሆነ ነገር ይያረግን አይ ለምን ተሳሳትክ ስትሎ አያጋንት ተሳሳተኝ አይደል የራስ ውስጥ መሳሳባል የራስ አመለካከት አለ ማንም ሰው ደግሞ ጥፋት ሲኖር ስህተት ሲኖር ደካማነ አይ ይሄ ነገር ቢስተካከል ጥሩ ነው ብሎ አይ ነገር እኔ በጣም ብዙ ፈተና አለብኝ በጣም ብዙ ፈተና የሚገርም ማለት ነው አላጠፋም እኮ አይደል ስጋ ለባሽ እኮ ነው እግዚአብሔር እኮ ለሰው ልጆች ምን የነሳድም የሰጠው ሰው ስለሚበድል ነው ሰው ስለሚያጠፋ ነው ሰው እንደሚወድቅ ስለሚያቅ ነው ስተት ያይብሰው አይ የቴዲ ስተት ያ ነው ብሎ ከማጉላት ይልቅ በመነጋገር ነገሮቹ እንዲፈቱ ቢያረግ ጥሩ ነው እስኪ ወደ ግል ህይወት ደግሞ እንመለስና ለታገባ ነው ታብላል እማ ከብራት እማውዳት ከማንንም በላይ መሳሳላት መጋነን ካልሆነ 9 ወር ከተሸከመችኝ እናቴ በላይ እማውዳት አፎም የምትባል ጓደኛለች በጣም ነው እማውዳት በሷ ብዙ መከራ ይቻለው ብዙ ቻሌንጅ ይቻለው አሁንም ይያየው ነው ግን እኔ እንዲህ ተባልኩኝ ይሄ እንዲህ ተባልኩኝ በያላውራ ምክንያቱም ቀድም ነገር ያለው ሰይ ነጋ ላመሰግነ ነው አይኔ ነኝ ከንደኩት አንተና ምኝ ነው ያመንኩት እግዚአብሔር ስለሆነ ፈተናው ቢመጣብኝ እግዚአብሔር አይጠለኝ እና ግንቦት ነበር ሰርጋችን የሚገርም ግንቦት 8 ነበር አሁን ጋሽ ኮሮና መጣና ያዋጁም ከ50 ሰው በላይ አሉና አሁን በ50 ሰው የሰርግ ልደት ነው ሰርግ ነው መደግሶልኩ እና ነገሮች ይስተካከሉ ወደፊት ሁሉም ነገር ይሆናል እና ተራዝሟል ማለት ነው ተራዝሟል እንደ እግዚአብሔር ፍቃድ ሁሉ ነገር ይሳካል እና እሷም ይሄን ፕሮግራም ታዋለች እና በጣም ነው ሞዳት በጣም ነው ማከብራት በጣም እና እግዚአብሔር ከፍ ያርግሽ የምትፈልጊን ሳይሆን የሚያስፈልግሽን ይስጥሽ እግዚአብሔር እላለሁ አዎ ደስ የሚል ፍቅር ነው እንግዲህ ያሳካላችሁ እግዚአብሔር ድምጽ በማስመሰለ ምክንያት በመሸወድን ብለው ከአጫሽነት ወደ ጤናማ የሰውነት ህይወት የመጣ አንድ ሰው አላል እንደዛ ማድረግ ይችላል በማን ድምጽ ይብጋሽውን ድምጽ አስመስለ የሚገርመ ማለት ነው ዩቲዩብ ላይ ያ ነገር ተለቀዋል ግን ብዙ ሰው ይሄን ፒክ አርጎ አላወራው ቀደም እንዳልኩ እኮ ነው ከነጭ ነገር ነው ለጥቁር የሚመዘው ቴዲ እንደው ምን ከፋት ተናገረውን ብሎ ስለሚፈልግ እንጂ ሰው ቆም ብሎ ቢያስብ ኖሮ ጀስት የእግዚአብሔር ፍቃድ ነው እንጂ የኔ አንድ ተራው ሰው አይደለም ምንድነው ልጁ ዊዳጫሽ ነገር ነውና ጓደኛዬ ነው በስልክ ያገናኘኝ እና አባቴ አይዞ እግዚአብሔር ቃልውና አንተ ማጨስ እንደው በፈተና ውስጥ እግዚአብሔር አንተን ያሳለፈ የተሻለ ሰው ሊያረግ ነው እና አይዞ አፈመድጅ ያመስሎ መኖሩ ይበቃል ምን አምን አልኩ ስልኩ ተዘጋ
በስንተኛው ግን ግልጁ አገኘ ከዛ በኋላ ነው ደግሜ ያላገኘ አገኘኝና እግዚአብሔር ያክብራልኝ አላወቅኩም አልኩት ይሄን እኮ ነው በስልክ ያወራው ምናምን ሲለኝ ማንን አልኩት ይሄው አንዴ እንደውም በጋሾ መስላ አውርተው ከሱስ እኮ ተላቀቃልኝ ማርያምን አልኩት ማርያምን ምናምን አልኩት እና ደስ አለኝና ልጁ አለቀሰና አቀፈኝ አይኔ አይደለም ያረኩት ያው በኔ ላይ አድሮ ባንድ ባትቦ ውስጥ እኮ በትቦ ውሃ ነው የሚልፋ ተናጋሪኩ አውደ መረል የምትዘምር ወይ የሚናገር ሰው እኮ የሚሰብከው ሰው ትቦኩ ነው ተናጋሪው እግዚአብሔር ነው እሱ ግን በትቦ ነው የሚጠቀመው ጀስ እንደዛ ነው የተፈጠረውና እግዚአብሔር በኔ አጥያተኛው ላይ አድሮ ተናገረ ልጁ ከዛ በኋላ ግን አይቼው አላቀረ እሺ እንግዲህ ሌላ ደግሞ የበጋሻውን በስልክ መንገድ ብናመጣው በጣም ደስ የሚል ይመስለኛል እስኪ በጋሻው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ተጠቃሚ ነው የውላችንም ነን ይደውልና ከዚህ በፊት ብዙ ጊዜ የመብራት ተቆርጦበት ሚሰራለ ጠፍቶ ምናምን በጣም ተቸግሯል ይደውልና ለመጨረሻ ጊዜ ሊያወራቸው ነው በስልክ እንዴት ያወራቸው አሎ እኔ ምለው ኤሌክትሪክ አልከፈልክም ብለው ነው የቆረጡብኝ እንሰራላለን እንዴ አንድ ወር ሆነ እኮ ነው በኩራዝ እኮ ነው የኖርክ ያለሁት ችግር የለውም ይኸውልሽ አዳምጪኝ ይኸውልሽ ችግር ያለብኝ ነገር እከፍላለሁ ያለውን ቢል ማብራቱን እባካችሁ ልቀቁልኝ እሺ በጋሻው ከበጋሻው ውጪ ሌላ የማን ብራሃኑ ነጋን ኢትዮጵያ ውስጥ የነበረው የዲሞክራሲ አገዛዝ ላይ ሁላችንም የዲሞክራሲ ሞኖፖሊ ለማራመድ ነው ይጣር ነው 27 አመት የነበረው የጭቆና አገዛዝ ለምን ሆነ ለምን ተፈጠረ ስንል የነበረው ቢሆንም ያ ዘመን አልፎ ዛሬ ክብር ጠቅላይ ሚኒስትራችን ባቀረቡልን ጥሪ መሰረት መተን አግራችን ላይ በመርጫው ሞናሊያን ባለው ማበረው ኔታ ላይ ለመሳተፍ ከሰሜን አሜሪካ በርገር ከመብላት እንጀራው ለመብላት ያን ነገር ለማድረግ መተናል እና አግራችንን ባለን አቅም በውቀታችን ባስተሳሰባችን እንገዛለን ብዬ አስባለሁ አመሰግናለሁ መንፈሳዊ ህይወት በህይወት ላይ ምን ጸጋ ሰጠ? መንፈሳዊ ህይወት መጀመሪያ መንፈሳዊ ህይወት ከሱ በፊት ማለት ነው። መንፈሳዊነት ማለት ምን ማለት ነው ካልከኝ መንፈሳዊነት መጀመሪያ መደብ የለውም። ዲያቆን ስለሆንክ፣ ዘማሪ ስለሆንክ፣ ሰንበት ተማሪ ስለሆንክ፣ ሰንበት ትምህርት ቤት ተማሪ ስለሆንክ፣ ምናምን ስለሆንክ ማለት ክርስቲያን የተባለ ሰው መንፈሳዊ ይሆናል። መንፈሳዊነት ማለት ምን ማለት ነው ካልከኝ ደግሞ የእግዚአብሔርን ህግ ተጋተና እንትኖች ጠብቆ ባላህ ሰውነ ተሳሳተልኩ አትዘሙ ተብለ ልትዘሙ ትችላለህ አትስረቅ ተብለ ልትሰረቅ ትችላለህ ሰንበትን ቀን አክብር ተብለ ዓለም አክብር ትችላለህ እናትና አባትህን አክብር ተብለ ላታከብር ትችላለህ ያን ግን በተቃራኒው በመጠበቅ የእግዚአብሔርን የሚፈልገውን ነገር ዳሃ በመመጽወት በማልበስ በማጠጣት የእግዚአብሔርን ጥያቄ ያየው ያ ነው የሚሆነው ስራ ባላበላችሁኝ ሰጠማ ለጠጣችሁኝ የሚለውን ነገር ምድር ላይ ያያል ባለ ነገር መስራት ያ መንፈሳዊነት ማለት ነው እና ሰው እንዳይሰናከል ባላቀም ተጠንቀቀ ከእግዚአብሔር ጋር ምትኖር ህይወት ነው መንፈሳዊነት እስኪ ከዘማሪዎች የማናድናቂ ነው ወይ ማን ተወዳለ በርግጥ ሁሉም አንድ አይነት ሐሳብ ወይ አንድ ትልቅ መልእክት ነው የሚናገሩት ማመስገን አይደለ ከዛ በዘለለ ግን ምታደንቀው ወይ ተወደው ዘማሪ ጓደኛዬ መካሬ እጅግ በጣም ሰው እኔ እንዲሆናለሁ ብለው እርግጠኛ ሆኖ ሊናገር አይችልም ነገን የሚያቀ እግዚአብሔር ግን እጅግ በጣም ወደው ጓደኛዬ ሊቀ መዘምራን ቴድሮስ ዮሴፍ በጣም ወደው በጣም ማከብረው በጣም መካሪ በጣም መንፈሳዊ ሰው በህይወቱ ኪዳን ሳይደርስ የማይወጣ ሰው በከቤቱ ማለት ነው በህይወቱ ኪዳን ሳይደርስ የማይወጣ ሰው ባለው አቅም ሰው ከፍ እንዲል የሚፈልግ ሰው እና ቴዲ ሊቀ መዘምራን ቴድሮስ ዮሴፍን ወደዋለሁ እሱም ያለበት ደረጃ እንደምደርስ 1 ሚሊዮን ፐርሰንት እርግጠኛ ነኝ 100% አይደለም 1 ሚሊዮን ፐርሰንት እርግጠኛ ነኝ በጣም አጭር ጊዜ ስለነበረ ነው እንጂ በጣም ብዙ ነገሮች ማውራት እንችል ነበር ቀረ የምትለው ማመስገን የምትፈልገው ሰዎች በህይወት ውስጥ ይኖራሉ ብዬ ግን አስባለሁ ይሄው አዎ ለሁሉም ነገር መሰረት እግዚአብሔር ነውና የቅዱሳን አምላክ የድንግል ማርያም ልጅ ሉል እግዚአብሔር ስሙ የተመሰገነ ይሁን ከምንም በላይ
እንደ እህትም እንደ ፍቅረኛም እንደ ጓደኛም እንደ እናትም ሆነ አጠገቢው ለትሪት መታረገኝ ተይድ ይሄ ቢሆን ይሄ እንዲህ ነው የምትለኝ ፍቅረኛዬን እጮኛዬን እጅግ በጣም አመሰግናለሁ ቤተሰቦቼን እናቴን አመሰግናታለሁ ጸሎትሽ ያግዙልኝ ጸሎትሽ ይርዳኝ አመሰግናለሁ ሁላችሁም ችግር ሲኖር ክፍተት ሲኖር ሁላችንም በመዋደድ በመነጋገር ያን ጉድለታችንን በእርስ በራሳችን እንዲህ በመሆን ችግራችንን ተሸፋፍነን አንድ የሚያረጋግ ነገር ላይ ጊዜ ያጠፋንችን ትልቅ አገር ትልቅ በእናረጋት እጅግ እጅግ በጣም ነው ማመሰግነው ደስ የሚል ሐሳብ በየመካከሉ ምያዝናናህንም ጭምር ነበር በጣም በጣም አመሰግናለሁ እግዚአብሔር ያክብርህ እንግዲህ አመሰግናለሁ ወይ ሄዳለች ርቃላት መለስ ላት መለስ ካለሁበት ላት ደስ ፍቅር መጨረሻው ደሞ አንዳንዴ ደሞ አንዳንዴ ተዛዘብን እንዴ ሄዳለች ርቃላት መለስ ላት መለስ ካለሁበት ላት ደስ ፍቅር መጨረሻው ደሞ አንዳንዴ ደሞ አንዳንዴ ተዛዘብን እንዴ ቀድመሽ ልትገኝ የገረመኝ ሳታሽ ጎኔ ብዙ አቦካም ለጋግረው ይሄ ልብሽ ለበብሱ የሩቅ ሲመኝ እጁን ጥሎ ላይቀር ዞሮ መመለሱ ከንቱ ድካም ለፋቢለው ያንቺ ነገር መላም የለው አንዱ ከአንዱ አጉል ነገር ያስለመዱሽ ይሄን ነበር ሲታሰብ ቆይቶ ለርሳው ቢሉስ መቼ ተረስቶ ይሁን ብለው ሁሉን ካለፉ ምን አለ ትዝብት ነው ትርፉ እሙ ገላገላ ገላ ሆዴ ሳስበው ይብሳል መናደዴ በማገድ በማገድ በጨለማ እንጨቴን አስፈጀኝ ልስትሽማ አራዳ ያስባለ ዘበንኛ ተደብቆ መሄድ ሰው ሲተኛ ሳልፋት እንዳላየ እንዳልሰማ ከሳሽ ሆኖ አረፈች ከኔ ቀድማ ባልንጀራሽ ሞታ ገዳይ አብሮም ያማሽ ባደባባይ በቁል ብቻ ማሬ ማሬ እንዳላለሽ የለም ዛሬ ሄዳለች ርቃላት መለስ ላት መለስ ካለሁበት ላት ደስ ፍቅር መጨረሻው ደሞ አንዳንዴ ደሞ አንዳንዴ ተዛዘብን እንዴ ሄዳለች ርቃላት